ሰላም ሰላም ጤና ይስጥልን የተወደዳችሁና የተከብራችሁ የኢትዮንፎ ቤተሰቦች እንዴት አላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጠይቅ ሁሉ ሰላም ፍቅር ጤና ይበዛላችሁ ዘንድ ዞትራ የሚወታችን ነው እንግዲህ ዛሬም እንደተለመደው ከኢትዮጵያ ኦርቶዶክስ ቷዶ ቤተ ክርስቲያን ጋር ተያይዞ ያሉ መረጃዎችን ነው ልናደርሳቸው የወደር ነው እንግዲህ ሁላችሁም እንደምታውቁት በኢትዮጵያ ኦርቶዶክስ ተዋዶ ቤተ ውስጥ የተፈጠረውን ችግር ምክንያት በማድረግ እንግዲህ ብዙ እስሮችና እንግልቶች እየተፈጸሙ እንደሆነ እየታየም እየተሰማም ነው የሚገኘው ታዲያ ከዚህ ጋር ተያይዞ እንግዲህ ካቲት አምስት ይካሄዳል ተብሎ ታስቦ የነበረው ሰላማዊ ሰልፍ ከቀረ በኋላ ቤተ ክህነት በመግለጫ ለሌላ ጊዜ ሰላማዊ አሸጋግረናል ችግሮቻችንን ልንፈታ ደግሞ ከጠቅላይ ሚኒስትሩ ጋር ተነጋግረናል ብለው መግለጫ ከሰጡ በኋላ እስሩም እንግልቱም እንደሚቀር ነበረ የተገመተው ያው በቅድመ ሁኔታ አባቶች ካስቀመጧቸው ቅድመ ሁኔታዎች መካከል አንደኛው ምእመናን ያለ ያለበደላቸው የታሰሩ ምእመናን እይፈቱልን ከዚህ በኋላ እስር እንዳይኖር የተዘጉ የተሰበሩ አብያተ ክርስቲያናት ወደ ቀድሞ ይዞታቸው ተመልሰው በቤተክርስቲያኒቱ ክርስቲያኒቱ ስር እንዲሆኑ ና ሌሎችም ጉዳዮች ነበሩ እንግዲህ ከዛ ጋር ተያይዞ የካቲታ ምስቱ ሰልፍ ሊቀር ችሏል ያም ሆኖ ግን እስርና እንግልቱ አሁንም አልቀረም ወዲያው ልክ እኛ ከጠቅላይ ሚኒስትሩ ጋር ተነጋግረን እግራችን ከአራት ኪሎ መልቀቅ ሲጀምር እስሩ ቀጥሏል እያሉ አባቶች አሁንም ቅሬታ እያሰሙ ይገኛሉ ከዚህ ጋር ተያይዞ እንግዲህ ከጉዳዩ ጋር ምንም ግንኙነት የሌላቸው በቤተ ክርስቲያኗ በመምህርነት የሚያገለግሉ ሰባኪ ወንጌላውያን ጨምሮ የማህበራት ተወካዮችን እንዲሁም ደግሞ የችግሩን እውነታ በተለያዩ ማህበራዊ ድረገጾች የሚናገሩ ኦርቶዶክሳዊያን ወጣቶች በስር ላይ መገኘታቸው ታውቋል ለአብነትም እንግዲህ በስር ላይ ይገኙ ከነበሩት መካከል መምህር አብይ መኮንን መምህር ምረታ ባሰፋ እንዲሁም በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የወጣቶችና ጎልማሶዎች ማህበራት ህብረት ዋና ሰብሳቢ የሆኑት ወይዘሪት ፌቨን ዘር ዋና ጸሀፊዋ ብሩክታዊት ልፍ ሲልም ደግሞ የማንቅያ ደውል ላይ አገልጋይ የነበሩት ዲያቆና ማኑኤል አያሌው ዲያቆን ክሩቤል አሰፋ በስር ላይ መገኘታቸው ተጠቅሶ ነበረ በተጨማሪም በአዲስ አበባ የሰንበት ትምህርት ቤት ሰብሳቢዎች ና የመንፈሳዊ ወጣት ማህበራት ኃላፊዎች እንዲሁም በኦሮሚያ ክልል የተለያዩ አካባቢዎች የሚገኙ ኦርቶዶክሳውያን ያለምንም ወንጀል ያለምንም ጥፋት በመታሰር ላይ እንደሚገኙ ከማህበረ ቅዱሳን የሚወጡ መረጃዎች እያመላከቱ ነበረ ታዲያ እነዚህ ሰዎች ምንድን ነው በምንድን የተከሰሱት የክሳቸው ጭብጥ ምንድን ነው የሚለውንም ደግሞ ስንመለከት በፌዴራል ከፍተኛ ፍርድ ቤት ለልደታ ምድብ ወንጀል ችሎት አዲስ አበባ በሚል የተጻፈ እንግዲህ የአዋ የፌዴራል ፖሊስ ወንጀል መርመራ ነው ጠቅላይ መምሪያ ማለት ነው እንዲህ ይላል እንግዲህ ክስ በተለይ ደግሞ የጊዜ ቀጠሮ የጠየቅበት ደብዳቤ እንደዚህ ይነበባል ጉዳይ ጊዜ ቀጠሮ ስለመጠየቅ ይላል ተጠርጣሪዎች ብሎ ያቀረባቸው አንደኛ ፌቨን ዘሪሁን በወጋለ ሁለተኛ ብርግታዊት ነብዩ አለሙ ሶስተኛ መሳ የተፈራ ገድል አራተኛ ተካልኝ ኢፍቻ ገማ አምስተኛ ወንዶሰን ንጉሥ የጌታቸው ስድስተኛ ረዳት ሳጅን ሰራዊት ጸጋ ሀይሉና ሰባተኛ ደግሞ ፋሲል አግደው ብርሃኑ ሲል በእነዚህ ሰባት ሰዎች ላይ የጊዜ ቀጥሮ የጠየቀበትን ደብዳቤ ነው የምናነብላችሁ ያለ ነው ከላይ ተጠቀሱ ስማቸው የተጠቀሱ ግለሰቦች ተጠርጣሪዎች በኦርቶዶክስ ተዋህዶ ቤተ ክርስቲያን ውስጥ የተፈጠረውን አለመግባባት እንደ ጥሩ አጋጣሚ በመጠቀም ከሃይማኖቱ አላማና አስተምሮ ውጪ የራሳቸውን አላማና የፖለቲካ ፍላጎት ለማሳካት አስበው የተለያዩ ማህበራዊ ድረገጾችን በመጠቀም መደበኛ አደረጃጀት በመፍጠርና በማደራጀት የሃይማኖትን ከሃይማኖት ብሔርን ከብሔር በማጋጨት ሀገሪቱ ላይ ሰላምና መረጋጋት እንዳይኖር በዜጎች መካከል እርስ በርስ አለመተማመን እንዲፈጠር በማድረግ ንጹሐን ዜጎች ላይ ጥቃት እንዲፈጸም ንብረታቸው እንዲወድም እንዲሁም ህዝብና መንግስትን ለማጋጨት የተለያዩ ሽብር ቀስቃሽ የሆኑ ንግግሮችን ለህብረተሰቡ ወይም ለእምነት ተከታዮች በማሰራጨት ለሽብር ተግባር እንዲነሳሱ በመንግስት ላይ ተጽዕኖ ለማሳደር ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ በህጋይ መንገድ ህዝብ የመረጠውን መንግስት በኃይል ከስልጣን ለማውረድ በሀገሪቱ አንዳንድ ክልሎችና በአዲስ አበባ ከተማ በተለያዩ ቦታዎች በመንቀሳቀስ ሀገር ውስጥና ከሀገር ውጭ ከሚኖሩ ጸረ ሰላም ኃይሎች ጋር በተለያዩ ህገወጥ ሶሻል ሚዲያዎችን በመጠቀም ህዝብን ለሀመፅ እንዲነሳሳ ቅስቅሳ በማድረግ ላይ እያሉ በተደረገ ክትትል ከቀን 03 ዓ ዓ ጀምሮ በቁጥጥር ስር ውለው በምርመራ ክፍላችን በሽብር ወንጀል ተጠርጥረው ምርመራ እያጣራን እንገኛለን ስለሆነም ተጠርጣሪዎች የሃይማኖት አስተምሮ ከማይፈቅደው ውጪ ሃይማኖትን ሽፋን በማድረግ ሰዎችን በገወጥ መንገድ በማደራጀት ከሀገር ውስጥና ከሀገር ውጪ በቅንጅት የተፈጸመ ወንጀል ላይ ተሳትፈው የተጠረጠሩ ተጠርጣሪዎች ከመሆናቸውን በላይ ወንጀሉ ውስብስብና የሀገርን አንድነት የሚያፈርስ አላማ የያዘ ህዝቦች እንዲገደሉና የዘርግጭት ወንጀል እንዲፈጸም የሚቀሰቅሱ የሚፈጥሩ የሚያደራጁ በመሆኑ የምርመራ ስራችንን በስፋት በሰውና በሰነድ ማስረጃ ማጣራት እንድንችል የ14 ቀን የምርመራ ማጣሪያ ጊዜ ቀጠሮ እንዲፈቀድልን ሲል እንግዲህ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የጠየቀበት ደብዳቤ ነው እንግዲህ የክሳቸው ጭብጥ ይህንን ይመስል ነበር እንግዲህ ይሄ ከሆነና ይሄ ከተሰማ በኋላ ደግሞ ዛሬ ከተወሰኑ ተጠርጣሪዎች መካከል ጥቂቶቹ መፈታታቸው ተሰምቷል በመግቢያችን እንዳል ነው እንግዲህ በኦርቶዶክሳዊ የጠበቆች ቡድን አማካኝነት የፌዴራል ፖሊስ ዛሬ ችሎት ባቀረባቸው 12 ኦርቶዶክሳውያን ተጠርጣሪዎች ላይ ሰባቱን በዋስ እንዲለቀቁ መደረጉን የተሰማው የፌዴራል ፖሊስ በሽብር ተግባርና ህገ መንግስቱን በኃይል ለመናድ መደበኛ አደረጃጀት ፈጥረው ሲንቀሳቀሱ ይዣቸዋለሁ በሚል የኢትዮጵያ ኦርቶዶክስ ተዋህዶ ምእመናንን እንግዲህ ዛሬ የካቲት 6 ቀን 2015 ዓ ለችሎት ማቅረቡ ይታወሳል በወቅታዊው የቤተ ክርስቲያን ችግር ምክንያት በተቋቋመው የጠበቆች ቡድን ዛሬ በተሰየመው አንድ ችሎት ብቻ አስር ጠበቆች በጉዳዩ ላይ መሟገታቸው ተሰምቷል በነዚህ የጠበቆች ቡድን ክርክር በመደረጉም ሰባት ተጠርጣሪዎች በዋስ እንዲለቀቁ መደረጉ ነው የተሰማው እንዲሁም ምምህር ምረታብ አሰፋ ና አሰፋ ላይ የስምንት ቀን ጊዜ ቀጠሮ ሊሰጥ መቻሉም ነው የተገለጸው በተመሳሳይ ክስ የጊዜ ቀጠሮ መጠየቂያ ማለት ነው በሌላ መዝገብ ወይዘሪት ፌቨን ዘሪውንና ብሩክታቤት ነቢዩ እንዲሁም ደግሞ ፋሲል አግደው ላይ በአጠቃላይ አምስት ሰዎች ላይም እንደዚሁ በተመሳሳይ የስምት ቀን የጊዜ ቀጠሮ መፈቀዱ ተነግሯል እንግዲህ እንዲህ አይነት ትንኮሳዎች እየጨመሩ ሊመጡ ስለሚችሉ የህግ ባለሙያተኞች ሙያዊ ስራቸውን ለቤተ ክርስቲያን ታብረክቱ ዘንድ ጥሪ ቀርቧል ሲል እንግዲህ የዘገበው አዲስ አበባ ሀገረ ከት ነው መረጃውንም ያገኘ ነው ከዛ ነው ከዚህ ጋር ተያይዞ የሚወጡ አዳዲስ መረጃዎችም ካሉ ከስር ከስር እየተከታተልን የምናደርሳችው መሆኑን ልናሳውቅ እንወዳለን አብራቸውን ስለቆያችሁም እጅግ በጣም ከልብ አድርገን ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡ እናመሰግናለን